ኢንቨስትመንትን ሳልጨምር ማለት ነው። ሬሚታንስ እና ፎሬን ዳይሬክት ኢንቨስትመንት ሲጨምር ወደ 20 ቢሊዮን ዶላር ገደማ ይጠጋል። ለኢትዮጵያ ትልቅ አይደለም። ኢትዮጵያ ከዚህ 5 6 7 እጥፍ ማደግ አለባት። ነገር ግን ከነበርንበት ሁኔታ አንጻር በጣም ትልቅ ምርታ ነው፣ የማይጠበቅ ምርታ ነው። ኤክስፖርትን እኛ ማየት ያለብን እንደ ወተት ነው። ወተት ዛሬ ሲታለብ ይጠጣል፣ ይሸጣል። ከታለበ ከአምስት ደቂቃ በኋላ ወተት ቫልዩ አለው፣ ይሸጣልም ይጠጣልም። ለምግብነት ይውላል፣ ለገበያም ይውላል። ወተት የታለበለት አልጠቀምበትም ያለ ሰው አቆየዋለሁ ብሎ ካቆየው እርጎ ይሸጣል፣ ይጠጣል። በመቆየቱ ቫልዩ የቀነሰ የሚሄድ ነገር ሳይሆን እርጎ ከሆነ በኋላ ቫልዩ ይጨምራል። አይ እርጎውን አልጠጣም አልሸጥም ካለ ደግሞ ሰውየው አይብ አርጎ ይሸጠዋል፣ ቅቤ አርጎ ይሸጠዋል፣ አሬራው እንኳን አይጣልም፣ ይጠጣል። ወተት የሚያስገርም ባህሪ ያለው ኤክስፖርት እንደዚህ ነው። ዛሬ 4 ቢሊዮን ሲመጣ ዛሬውኑ እዳ አለብን፣ የፍጆታ ፍላጎት አለን፣ እንግዛበት እንል እንችላለን። አይ ግድ የለም ከፊሉን እንጠቀምና ከፊሉን እናቆየው ሪዘርቭ ይሁን ካልንም፣ ሪዘርቭ ማለት በክፉ ቀን በማንኛውም ሰዓት የሚመነዘር የግል ሀብት ማለት ነው። በማንኛውም ሰዓት አይ ካቆየን በኋላ ሪዘርቭ ካደረግነው በኋላ በሆነ ጊዜ እንጠቀምበት ብንልም የተከማቸ እዳ ካለ ለመቀነስም፣ አዳዲስ ፕሮጀክት ለመጀመርም፣ የገበያ መረጋጋት ለመፍጠርም፣ ለሁሉም ፐርፐዝ ይውላል። ኤክስፖርት ላይ ያልተሳካለት ኢኮኖሚ በብዙ ምክንያት ማደግ አይችልም። ምንም እንኳን የማክሮ ኢንዲኬተርስ ብዙ ቢሆኑ፣ ዋናው ግን የኛ ቲም የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው። እሱ ሲስተካከል ብዙዎቹን የምናያቸውን ኢንዲኬተርስ የማስተካከል አቅም አለው። ለምሳሌ ግብርና ማደግ እችላለሁ፣ እያስቸገረኝ ያለው የውጭ ምንዛሪ ነው። ማሽነሪ ካስገባችሁልኝ፣ ኢሪጌሽን እንዲሰራ ካገዛችሁኝ አሳድጋለሁ ይላል። ስለዚህ ኤክስፖርት ካደገና ገንዘብ ካለን ግብርና መደገፍ እንችላለን። ሎጂስቲክስ መንገድ ካልሰራችሁልኝ፣ መኪና ካላመጣችሁልኝ፣ ትራክ እንዴት ችግሬን ፈታለሁ ይላል። ሀርድ ከረንሲ ካለን ችግሩን ፈታልታለን። በሁሉም ሴክተር ብታዩ በኤክስፖርት እድገት መጣ ማለት ሌሎቹን ሴክተሮች በእጅጉ እየደገፈ ወደሚፈለገው እድገት ያመጣል። ኤክስፖርት ላይ ሳይሳካ ግብርና ምንም ያክል ምርቱ ቢያድግ 20 እጥፍም ቢሆን በውስጥ ላንቸገር እንችላለን፣ ግን ሰስቴን ልናደርገው አንችልም። እና ኤክስፖርት ላይ ያለን እይታ ልክ እንደ ወተቱ በማንኛውም ጊዜ የማይወድቅ የሚሸጥ፣ የሚበላ፣ የሚሰጥ፣ የሚጠቅም ነገር ነው። ኤክስፖርት ያሳደጉ ሀገራት ብቻ ናቸው የተሻለ ምርታ ያመጡት የሚለውን በደንብ መያዝና በኤክስፖርት ኮሚቴም በዛው ሀሳብ ልንሰራ ይገባል፣ ያስፈልጋል። ሁለተኛው ቀደም ሲል የተነሳው የግሪን ሌጋሲ ጉዳይ እና አምቢሽየስ ለጠጥ አርጎ ማቀድ በሚመለከት ያለው ምሳሌ እንግዲህ በደርግ ጊዜ ከ1977 እስከ 80 ባለው 4 ዓመት ከ1 ቢሊየን ያነሰ ወይም ከ800 እንብዛም ያልበለጠ ሚሊየን ችግኝ ለመትከል መንግስት አቅዶ ከነበረ አሁን ደግሞ በ4 ዓመት 25 ቢሊየን ችግኝ ካሳካን በ4 ዓመት ውስጥ ኢትዮጵያ ምን ማድረግ እንደምትችል ማንኛውም ቁጥር የሚገባው ሰው በቀላሉ ሊያዩና ሊገነዘበው የሚችል ነገር ነው። ግን ወደ ኋላ ሄደን የደርግ ጊዜን ማንሳት እንኳ ብንተው አሁን ዛሬ ትላልቅ የሚባሉ ሀገራት 1 ቢሊየን ችግኝ ትከል እያሉ ዛሬ ሀብታሞች፣ በህዝብም በገንዘብም ከኛ የሚሻሉ ሀገራት። የኢትዮጵያ ህዝብ ያሳካው የግሪን ሌጋሲን ውጤት ለወደፊቱ ታሪክን በደንብ የሚፈትሸው ቢሆንም በቀላል የሚታይ አይደለም። ከ20 25 ሚሊዮን ያላነሰ ህዝብ ለአንድ ቀን አይደለም፣ በተከታታይ ምንም ክፍያ ሳያገኝ የሰራው ስራ አስደማሚ ነገር ነው። በነገራችን ላይ
ወደ ብልጽግና የሄዱ ሀገራት በሙሉ ጠጋ ብላችሁ ብታጠኑ የብልጽግናቸው አሁንና ጅማሮ ስሙ ግሪን ሌጋሲ ባይሆንም ችግኝ መትከል ነው። ለምሳሌ አሜሪካ ሄዱ። አሜሪካ ከቦስተን ካለው ከዋሽንግተን የዳላስ ኤርፖርት ወደ ከተማው ስትሄዱ ከዳላስ ወደ ከተማው ስትሄዱ ሌፍት ራይት ጫካ ነው። በጣም የሚያምር ጫካ ነው። ወይም ቴክሳስ ብትሄዱ ተነርቶ ማያቅ ጫካ ነው። ይሄ ጫካ በጥቂት አመታት ይተከል አይደለም። በአሜሪካ ውስጥ የሆነ የገባው ትውልድ አግሬሲቭሊ ሰርቶ አሁን ያለው ትውልድና እኛ ደግሞ እያየን እንደነቃለን። 1890s ያ ትውልድ ነቅቷል፣ ችግኝ ተክሏል፣ ኢንፍራስትራክቸር ሰርቷል፣ እርሻ ዘምኗል። ከዛ በኋላ የመጣው ትውልድ ዛ ቢልድ አፕ ያደረገ ነው። ሄዶ ግን አሜሪካ ብቻ አይደለም፣ ቻይና ተመልከቱ። ቻይና ገና እየመጣች ያለች ሀገር ናት። የቻይና ታሪክ ያለፉት 40 50 አመት ታሪክ ነው። ቻይና ውስጥ አይታችሁ ከሆነ የዛሬ 20 30 አመት አግሬሲቭሊ ከሰሩ ስራዎች አንዱ ችግኝ መትከል ነው። አሁን እየታየ ነው በየቦታው እነዛ የሚያማምሩ ግሪን ነገሮች እየታዩ ነው። የኢኮኖሚ እድገቱ ሲመጣ አስፋልት በአስፋልት ሆኖ ግሪን ካልሆነ ግማሽ ነገር የጎደለው ማለት ነው። ምክንያቱም ሰው የቆየ ሲሄድ ገንዘብ እያገኘ ሲሄድ ከሚፈልገው ነገር አንዱ ኔቸር ነው። ሶስተኛ አቡዳቢ እንመልከት። አቡዳቢ ሼክ ዛይድ እያሉ 40 ሚሊዮን ችግኝ ለመትከል በነገራችን ላይ ልክ አሁን እኛ እንደምናደርገው ነው። የእሳቸው ታሪክ በየቦታው ዘንባባ ምናምን ሲተክሉ በጣም ችግር ነበር። ዛሬ አቡዳቢ በሚድል ኢስት ውስጥ የትኛውም ከተማ በአቡዳቢ ልክ ግሪነሪ ሊታይበት አይችልም። ግሪኑ ከአስፋልቱ ጋር፣ ግሪኑ ከፎቁ ጋር፣ ግሪኑ ከውሃው ጋር ሲያያዝ የተለየ ቢዩቲ ሰጥቷል። እና አሁን እኛ የብልጽግና ጅማሯችን ግሪን ሌጋሲ መትከላችን ዛሬ ላሉት ሁሉ ላይገባው ይችላል። እርግጠኛ ሆኜ የምነግራችሁ ግን 10 20 30 ዓመት የኢትዮጵያ እድገትና ብልጽግና ሲረጋገጥ አንዱ ትውልድ ማየት የሚፈልገው ነገር ግሪነሪ ነው። ዛሬ ካልተከልን አይሆንም። እና እዛ ጋር የመጣው ውጤት እጅግ የሚያበረታታ ተጠናክሮ በቀጠለ ያለበት ህዝባችንም ከዚህ አንጻር ሊመሰገን ሊደነቅ የሚገባው ኤሪያ አድርጌ እወስዳለሁ። ከቱሪዝም አንጻር እንደ ኢትዮጵያ ሊሸጥ የሚችል መልክዓ ምድር ያለው ሀብት ያለው ሀገር የለም። በጣም የሚገርም ነገር ነው። ታሪክ አለን። ከታሪክ ወጣ ብለን ስናይ ታይቶ የማይጠገቡ ቼንስ ኦፍ ማውንቴንስ አሉን። ዱር አራዊት አለን። መልካም ምድራችን ሁሉን ነገር ነው የያዘው። ሁሉን ነገር ይዞ በዛ ልክ የሰርቪስ ኢንዱስትሪ አዘምነን መሸጥ ስላልቻል አልተጠቀምንበትም። ለምሳሌ በቱሪዝም ማልዲቭስን ውሰድ። ማልዲቭስ የምትባለው አይላንድ ላይ ያለች ሀገር ሶስት ነገር አለን ይላሉ። ስሪ ኤስ ሳን ሲ ሳንድ። ምንም ነገር የላቸውም። ፀሐይ፣ አሸዋና ሲን ያላቸው ምንም ነገር የላቸውም። በቃ ስሪ ኤስ ብቻ እና ሰው። አሁን ግን በዓለም ላይ እጅግ አስደማሚ የሚባል የቱሪስት መሳቢያ ቦታ ካለ የእነሱ አይላንድ ነው። አሸዋው ላይ የተከሉት ዛፍ ውሃውን ገፍቶ የተከሏቸው ሪዞርቶች እጅግ አስደማሚ ናቸው። እኛ ግን ምን አለን ብንል ስንት ነገር መደርደር እንደሚቻል አስቡት። ባህር ዳርና ጎርጎራ መሀከል ላይ ዳጋ እስጢፋኖስ አለ። መሀከል ላይ ይህ ዳጋ እስጢፋኖስ የሚባለው አይላንድ የአጼ ፋሲል አጽም ዛሬ ድረስ ላይቭ ይታይበታል። የአጼ ዘርዓ ያዕቆብ አጽም አሁን ዛሬ ይታያል። በዚያ ዘመን በምን አይነት እቃ የነገስታቱን አጽም ማቆየት እንደሚችሉ ገብቷቸው አሁን ዛሬ ይታያል። አፍተር 4-500 ይርስ ይሄ አለ ኢትዮጵያ ውስጥ። እኛም አናውቀውም፣ ሌላውም አያውቀውም፣ አልሸጥነውም። የሚገርመኝ ነገር ግን ራሱ ስፓቱ የሚገርም ነው። ኤግዛክትሊ ሴንተር ላይ ነው ያለው። መቼ ሸጥ ነው? ወደ ኮይሻ ተውና ራሱ ህዳሴ ጋር ብትሄዱ ስንትና ስንት አይላንድ አለ። ዋን አይላንድ ዋን ሪዞርት ፖሊሲን ብንከተል ምን ልንሰራ እንችላለን? እዛ ውስጥ ያውም ፍሬሽ ወተር ነው፣ ሲ አይደለም። ብዙ ፖቴንሻል ነው እኛ ጋር ያለው። ከሁሉ በላይ ግን ኢትዮጵያውያን ያልገባን እና ማንጠቀምበት የሰው ኃይላችን ነው። ብዙ ሀገራት
ሰስቴን ያደረጉት በቂ ሆነ የሰው ኃይል ሲኖራቸው ብቻ ነው። አንዳንድ አሁን ሀብታም የሰሉ ነገራት ግጭት ቢያጋጥማቸው ከውጭ መጥቶ የሚሰራ ማንኛውም ሰው ግጭት ሲያጋጥም ጥሎ ነው የሚሄደው። ቁጥራቸው አነስተኛ ሆኖ በጣም በርካታ ሰው ከውጭ መጥቶ ሀገራት ሰላም ያርግላቸው እንጂ የሆነ ካጋጠመ ጥሎ ነው የሚሄደው። የሚሰራ ቢሰጥ በሙሉ ወደቡም ዝግ ነው የሚሆነው፣ ሆቴሉም ዝግ ነው የሚሆነው። አገሬ ብሎ እዛ ሞትን የሚጋፈጥ ሰው ከሌለ ማለት ነው። እኛ ፖፑሌሽን አለን። ይሄን ማስተማር ከቻል፣ ማቅናት ከቻል፣ ስራ ወዳድ ማድረግ ከቻል ትልቅ ለውጥ ልናመጣ እንችላለን። እዚህ ጋር ሁለት ችግር ነው ያለው። አንደኛው በከፍተኛ ደረጃ እርዳታ የሚጠብቅ እና የልመና ባህሪ የተለማመደ ጄኔሬሽን እየፈጠርን ነው። ይሄ ለብልጽግና ጸር ነው። ሰርቶ ደክሞ ማምጣት ለውጥ የሚያመጣ ኃይል ነው መፈጠር ያለበት እንጂ ቁጭ ብሎ በሰበብ አስባቡ ችግር ተናግሮ መረዳት የሚያስብ ኃይል አደገኛ ነው። ይሄን ደግሞ ሲስተሙ ራሱ ይደግፈዋል። የኛ ሲስተም ራሱ ኢንፍሌትድ ነምበር ሰጥቶ መረዳትን እንደ ብርቅ ነው የሚወስደው። 10 ሰው ተርቦበት 50 ተርቦብኛል ማለት እንደ ጥሩ ነገር ነው የሚወስደው። ሰው ሰርቶ ማግኘት አለበት አይልም። ሁለተኛው የሚያስፈራው እና ጥንቃቄ የሚያስፈልገው ነገር ዋሪየር ሶሳይቲ፣ እንደ ትውልድ እንደ ህዝብ ውጊያን በጣም ኢንጆይ የሚያደርግ ስለ ውጊያ የሚያወራ ስለ ውጊያ የሚያስብ ህፃናት ሆነው ዱላን እንደ ክላሽ የሚሰሩ አይነት ትውልድ ከፈጠር ነው ይሰራ ነው። በቃ የውጊያ ትውልድ ልማት አያመጣም። መማር፣ መፍጠር፣ መስራት የሚል ትውልድ ነው አገር የሚያቀናው እንጂ አንዳንድ ቦታ ይገርመኛል እንዳለ አካባቢውን በሙሉ ሶሳይቲውን በሙሉ ወጣት፣ ህፃን፣ ሽማግሌ ለውጊያ የሚያሰለጥኑ የሚያዘጋጁ የሚያስታጥቁ አካባቢዎች፣ ክልሎች የዛሬውን ሳይሆን የነገ ያሳስበኛል። አሁን ይህን ሶሳይቲ ራሱ ቀይረን እናልማ ወደ ልማት እንቀይር ቢሉ እንዴት አድርጎ ይሳካላቸዋል? 60 ዓመት የሆነው ሰው 70 ዓመት የሆነው ሰው በሙሉ ሚሊሻው ምናምን ካልከው በኋላ ከስራ ውስጥ ካወጣኸው በኋላ በሆነ ጊዜ እንኳን ሰላም መጥቶ ልማት ውስጥ ገባ ብትለው አስቸጋሪ ነገር። ፖለቲካል አመራር ሆነው ፓርቲ ሆነው ክልል እየመሩ ምንም እንኳን አሁን የማይመች ጉዳይ ቢኖርም ሶሳይቲውን እንዳለ ግን ጦረኛ ካደረግ ልማት አይመጣም። ለማኝ ጦረኛ ትውልድ አገር ሊያቀና አይችልም። የሚሰራ የሚተጋ ትውልድ ነው አገር የሚያቀናው። ይሄ ብዙ ልንሰራበት የሚገባ ጉዳይ ይመስለኛል። ከዚህ ቀጥሎ ማየት ያለብን ነገር ሌብነት ነው። ሌብነት ጌጥ፣ ልምምድ፣ ምንም ነውር የሌለበት ጉዳይ እየሆነ ነው። ይሄን ደግሞ በየቦታችን በየስራ ቦታችን ትንሽ ጠንከር ያለ ጉዳይ ካልወሰድን በስተቀረ በአንድ በኩል እናለማለን፣ በአንድ በኩል ይፈርሳል። በግብርና የመጣነው መርታ በጣም እጅግ ትልቅ ነው፣ ግን እያንዳንዱ ቢሮክራት ለመታወቂያና ለመንጃ ፈቃድ ብር የሚቀበል ከሆነ ዋጋ የለውም። ህዝብ የምናስመርር ከሆነ ዋጋ የለውም። ኢንፍሌሽን ብናስተካክል ሌብነት ካለ ዋጋ የለውም። እዚህ ጋር ትንሽ ሲሪየስ መሆን የሚያስፈልግ ይመስለኛል። የሚቀጥለው ዓመት አንዱም ጠንካራ ስራ የሚያስፈልገን እዚህ አካባቢ ነው። ሌብነት ልምምድ መሆን የለበትም። ሌብነት ዝም ብሎ ማንም ሰው ምንም ሳይሰጋ እንደፈለገ የሚሰበስብበት ከሆነ ጥፋት እንዳያመጣ ጥንቃቄ ያስፈልጋል። በተቀሩት እንግዲህ ኢንተርቬንሽን የሚያስፈልጋቸው ኤሪያዎች ማክሮ ላይ አንዱ ማይኒንግ ነው። ቀደም ሲል የምናውቀው ማይኒንግ የሚሆን ተጨማሪ ሴክተር የሚሆን ማይኒንግ ላይ ኢንተርቬንሽን ያስፈልጋል። ኢነርጂ ላይ ኢንተርቬንሽን ያስፈልጋል። ኢነርጂና ማይኒንግ ኢንዱስትሪን በጣም ስለሚያግዙ ሁለቱ ላይ ለየት ያለ ስራ በሚቀጥሉ ዓመት መስራት ይኖርብናል። ሶስተኛው ብድር ላይ ነው። ብድር ባለፉት 4 ዓመታት በከፍተኛ ዲሲፕሊን ምንም አይነት ኮመርሻል ብድር አልወሰንም። ይሄ ጥሩ ነገር ነው። ነገር ግን ያለብን የብድር ጫና በተወሰነ ደረጃ የሚቀንስበትና ኢትዮጵያ ያለባትን የብድር ስርዓት በተወሰነ የሚያቀል ነገር ስራ ያስፈልጋል። የተጀመረ ነገር አለ፣ ማጠናከር ይኖርብናል። እነዚህን ካደረግን በሚቀጥለው ዓመት አሁን ካመጣነው ውጤት በላይ ከፍተኛ ነገር ውጤት ልናመጣ እንደምንችል ይጠበቃል። በየሴክተር በየዘርፍ የሚነሱ ማነቆዎች በፋይናንስ፣ በኢንፍራስትራክቸር፣ በቢሮክራሲ በየሴክተር ግምገማ ስንገመግምና ማክሮ ሲያይ በተቻለ መጠን ድጋፍ እያደረግን ለመፍታት እንሞክራለን። በማክሮ ከተለዩ በኋላም ከክልሎች ጋር እንወያይባቸዋለን። ዋና ዋናዎቹን በእኛ ደረጃ የማይፈታው ከተለየ በኋላ የክልል አመራሮች ጠርተን ከእነሱ ጋር እንወያይበታለን። እስካሁን ለተደረገው ውጤት በራሴና በፌዴራል መንግስት ስም ላመሰግናችሁ